ዋና ዋና ዜናዎች በዳሴው ግድብ ዙሪያ ሶስቱ ማሃግራት ሳይስማሙ የውሃ ሙሌት ሥራ ላለመጀመር ኢትዮጵያ መስማማቷን ተገለጸ። በኢትዮጵያ በኩል ግን የተደረገ ስምምነት እንደሌለ ተገልጿል። የከምባታ ህዝብ ክልል የመሆን ዴሞክራሲያዊ ጥያቄው ሊመለስለት ይገባል ሲሉ ነዋሪነታቸው በኬንያና በአሜሪካ ያደረጉ የብሔር ተወላጆች ተናገሩ። በሳውዲ አረቢያና የመን እስር ቤቶች የሚገኙ ከ40 ሺህ የሚልቁ ኢትዮጵያውያን ስደተኞች በከፍተኛ ችግር ውስጥ እንደሚገኙ ተገለጸ። እንደምን አመሻችሁ ተመልካቾቻችን። የምሽቱ ዜናዎቻችን ወደ እናንተ መድረስ ይጀምራሉ። ከዜናዎች ጋር ንግስቲ ኃይሉ። በቀዳሚነት የምንመለከተው ጉዳይ ኢትዮጵያ በመጪዎቹ 2 ሳምንታት የታላቁ የህዳሴ ግድብ ቀሪ የግንባታ ስራዎችን በማጠናቀቅ የውሃ ሙሌት እንደምትጀምርና በእነዚህ 2 ሳምንታትም ሀገራቱ ከስምምነት ለመድረስ መወሰናቸውን የጠቅላይ ሚኒስቴር ጽህፈት ቤት አስታወቀ። ጽህፈት ቤቱ ባወጣው መግለጫ በትላንትናው ዕለት በአፍሪካ ህብረት የመሪዎች ጉባኤ የህዳሴ ግድብ የውሃ ሙሌትና አለቃቀቅ ደንብ ላይ በኢትዮጵያ፣ ሱዳንና ግብጽ እየተካሄደ ባለው ድርድር ዙሪያ ምክክር መደረጉን አስታውሷል። በወቅቱ የአፍሪካ ህብረት ፕሬዝዳንት ሲሪል ራማፎሳ በተጠራው በዚህ ስብሰባ ከሶስቱ ሀገራት በተጨማሪ የጉባኤው አባል የሆኑት ኬንያ፣ ማሊና ዲሞክራቲክ ሪፐብሊክ ኮንጎ መሪዎች መገኘታቸውን ጠቅሷል። መሪዎቹ የናይልና የታላቁ ህዳሴ ግድብ ጉዳይ የአፍሪካ ጉዳይ በመሆኑ ከአፍሪካ የሚመነጭ የመፍትሄ ሐሳብ እንደሚያስፈልገው ማንሳታቸውንም ገልጿል። በዚህ ረገድም የግድቡ ድርድር ስላለበት ሂደት ከኢትዮጵያ፣ ሱዳንና ግብጽ መግለጫዎች ቀርበው በቀጣይ ስለሚኖረው ሂደት አቅጣጫ ተቀምጧልም ነው ያለው። በዚህም በግድቡ ሙሌትና አስተዳደር ላይ የሚደረገው ድርድር በሚቀጥሉት 2 ሳምንታት እንዲጠናቀቅም ከስምምነት መድረሳቸውንም ጽህፈት ቤቱ አስታውቋል። በህዳሴው ግድብ ዙሪያ ሶስቱ ማሃግራት ሳይስማሙ የውሃ ሙሌት ሥራ ላለመጀመር ኢትዮጵያ መስማማቷን ተገለጸ። አልጀዚራ ይህንን ዘገባ ይፋ ካደረገ በኋላ በሰዓታት ልዩነት ሀገራቱ በግድቡ የውሃ ሙሌት በሁለት ሳምንታት ውስጥ ስምምነት ላይ ይደርሳሉ ብሏል። በኢትዮጵያ በኩል በውሃ ሙሌት የተደረገ ስምምነት እንደሌለ የውሃ መስኖና ኢነርጂ ሚኒስቴሩ ዶክተር ኢንጂነር ስለሺ በቀለ ተናግረዋል። ዝርዝራለን። It's a dispute over the amount of water. ግድቡ ኢትዮጵያ በሚሊዮን የሚቆጠሩ ዜጎች ከድህነት አረንቋ ያወጣልኛል ስትል ግብጽ ደግሞ በአባይ ላይ የሚገነባው ግድብ 90% የውሃ ድርሻን በመቀነስ ከ100 ሚሊዮን በላይ የህዝብ ህልውና አደጋ ላይ የሚጥል ነው በማለት በአባይ ጉዳይ አቋማቸው ሲያንጸባርቁ ታይቷል። የግድቡ የውሃ ሙሌት ጉዳይ አከራካሪው ሐሳብ ሆኖ ሀገራቱ ባለመስማማት ውስጥ ብዙ የጠረጴዛ ውይይቶችን አካሂደዋል። በዚሁ የውይይት ሂደቶች ታዲያ ኢትዮጵያ ጠንካራ አቋም ማንጸባ ባረቅ ተስኗት ከፍተኛ የዲፕሎማሲ ውድቀት ማሳየቷን የዘርፉ ምሁራን በተደጋጋሚ ሲገልጹ ቆይተዋል። ምሁራኑ የፈሩትና የሰጉት አልቀረም። ኢትዮጵያ በያዝነው አመት ሐምሌ ወር ላይ የህዳሴው ግድብ የውሃ ሙሌት ስራ እጀምራለሁ የሚል እቅድ ብታስቀምጥም እቅዱ የወረቀትና እስክርቢቶ ፉከራ ብቻ ሆኖ አልጀዚራ ኢትዮጵያ የግድቡ የውሃ ሙሌት ለማዘጌት ተስማምታለች የሚል ርዕስ በሰጠው ዜናው ሶስቱም የአባይ ተጋሪ ሀገራት መሪዎች ስምምነት ላይ ሳይደርሱ የአባይ ግድብ የውሃ ሙሌት ስራ አይጀመርም ብሏል። ኢትዮጵያ ስምምነት ላይ ሳትደርስ የውሃ ሙሌት ስራ ላለመጀመር ተስማምታለች ሲሉ ግብጽና ሱዳን ገለጹ በሚል ሀተታው ስለ ጉዳዩ ያብራራው ደግሞ ዘ ኒውዮርክ ታይምስ ነው። ባለቤቱ የግብጽ መንግስት እንደሆነ የሚነገርለት የመረጃ ምንጭ አህራም ኦንላይን በሰበር ዜናው ኢትዮጵያ ተስማምታለች ታለች በማለት መረጃው ይፋ አድርጓል። አፍሪካ ህብረት በዋናነት በተሳተፈበት የቪዲዮ ኮንፈረንስ ስብሰባ ነው የሶስቱም ሀገራት መሪዎች የተስማሙት ያለው ደግሞ ዴይሊ ኒውስ ነው። የሱዳኑ የመገናኛ ብዙሃን ሱና ተመሳሳይ ዘገባ ይፋ ባደረገበት አምዱ በውይይቱ ደቡብ አፍሪካ፣ ኬንያ፣ ዲሞክራቲክ ሪፐብሊክ ኮንጎና ማሊ መሳተፋቸው ገልጿል። አሜሪካና የዓለም ባንክ ሌሎቹ በአደራዳሪነት የኢትዮጵያ ባለስልጣናት ግን በታዛቢነት ይሳተፋሉ ያሉበት በጉዳዩ መግባት ተከትሎ የ
የህዳሴው ግድብ የዲፕሎማሲ ሂደት በከፍተኛ ውጥረት ውስጥ ቆይቷል። በቅርቡ አሜሪካ የህዳሴው ግድብ የውሃ ሙሌት ሀገራቱ ስምምነት ላይ ሳይደርሱ ተፈጻሚ አይሆንም ያለችበት መግለጫዋ ኢትዮጵያ አሁን ላይ ሙሉ በሙሉ ተቀብላ የውሃ ሙሌት በአንድ ወር አሊያም በአምስት አስር ዓመት ወይም ከተውንም ለመሰራቱ አጣራጣሪ የሆነ አጣብቂኝ ስምምነት ላይ ደርሳለች። በዚህም ብዙዎችን የጓጉለት የህዳሴ ግድብ ጉዳይ መቋጫው የማይገመት አድርጎታል። ቀጣዮቹ ሁለት የክረምት ወራት ለኢትዮጵያ ህዳሴው ግድብን ለመሙላት ምቹ ጊዜ በመሆናቸው ወርቃማ እድልን አሳልፋ ስትሰጥ፣ ለታችኛዋ ተፋሰስ ሀገር ግብጽ ደግሞ አስዋን ግድብ የምትሞላበት ጊዜ በመሆኑ ይህንን ካይሮ አሳልፋ አትሰጥም። በመሆኑም ድርድሩ በግብጽ ድል አድራጊነት ተፈጻሚ ሆኗል ሲል የአፍሪካ የምርምርና ስትራቴጂ ማዕከል ዳይሬክተር ጆሴፍ ሴግል ገልጿል። በመሆኑም ለኢትዮጵያ እቅዷን ወደኋላ የሚመልስ ነው በማለት አስተያየቱን ለአልጀዚራ ገልጿል። የካይሮና ካርቱም መሪዎች ዜናው የምስራች በሚመስል አኳኋን ቢያስተጋቡትም በኢትዮጵያ በኩል ከጠቅላይ ሚኒስቴሩ በአፍሪካ ህብረት መሪነት የተካሄደው ውይይት ፍሬያማ ነበር የሚል በትዊተር ገጻቸው ከተጻፈ አስተያየት በስተቀር የተሰማ ነገር እንደሌለ አልጀዚራ አትቷል። አሁንም ኢትዮጵያውያን በሁለት ሳምንት ውስጥ ስራው ይጀምራል፣ የተጀመረው የሶስትዮሽ ድርድር ይጠናቀቃል፣ ከዚያም ውሃ መሙላት ይጀምራል፣ በህዳሴው ግድብ ሪቫን እንጂ ተስፋ አንቆርጥም የሚለው የመንግስት መግለጫ ተፈጻሚ እንዲሆን ይሻሉ። But the country's leaders say they are determined to realize the vision of the lake. የዶክተር አብይ መንግስት በህዳሴው ግድብ ዙሪያ እየሄደው ያለው ሂደት የሀገርን ሉዓላዊነት ያስደፈረ መሆኑን አምባሳደር ስዩም መስፍን ከቢቢሲ ጋር በነበራቸው ቆይታ ተናገሩ። ለዚህም መንግስት ከተጠያቂነት የሚድንበት መንገድ እንደሌለ አምባሳደር ስዩም አክለዋል። ናይናይል ጉዳይ ናይ ህዳሴ ጉዳይ ንራዩ የህዳሴ ግድብ ጉዳይ እንመልከት። የኢህአደግ መንግስት ለ15 አመታት የሰራበት ለታሪክ የሚቀመጥ የሀገሪቱ የፖለቲካ ታሪክ የቀየረ ሂደት ነበር። በዚህ ዙሪያ ለ15 አመታት ከግብጽ ውጪ የአስር የናይል ወይም የአባይ ተፋሰስ ሀገራት ተነሳሽነት ነበር። ይሁንና ዶክተር አብይ ወደ ስልጣን ከመጣ በኋላ እነዚህ የተፋሰስ ሀገራት ሳይማክር ቀጥታ ወደ አሜሪካ ሄደ። ዶክተር አብይ በየፓርላማዎቻችን ላይ በጋራ ጽድቀን የአባይ ኮሚሽን የምናቋቁምበት ጉዞ እንጀምር የሚለው የተፋሰሱ ሀገራት ሀሳብ ወደ ጎን በመተው ነው ግብጽን ይዞ ወደ ዋሽንግተን ያመራው። ሌላው ቀርቶ ዶክተር አብይ አሁን የኢትዮጵያ ህዝብ ቀድቅሮ ሲይዘው እየዘመረለት የሚገኘው ግድቡ ለፖለቲካ ፍጆታ የተጀመረ ነው ብሎ ተናግሮለት ነበር። ባሰማራቸው ተዳራዳሪዎችና ባለሙያዎች ጀግንነትና በህዝብ አማካኝነት እዚህ ቢደርስም ግድቡን ሽጦታል። ለዚህም ተጠያቂ ነው። ከተጠያቂነት የሚያመልጥበት መንገድ የለም። ሌላው የIMFና የዓለም ባንክ ድጋፍ የእናት ድጋፍ ነው ብሎ አብይ በፓርላማ ተናግረዋል። እነዚህ የገንዘብ ተቋማት ደግሞ እኛ በመራንህ መንገድ መጀመሪያ ከግብጽና ከሱዳን ሳትስማማ የውሃ ሙሌቱን ከጀመርክ ገንዘቡን አንሰጥህም በማለት በአደባባይ ነግረውታል። ሳሚዕካ ከወዳ ሀማይ ምምላ አንተ ጀሚርካ መካ ሐሰን እዚታት መዲውናል ካዘነወርካ ዘንገበርነ ገንዘብ አይንበካን ኮይሉ ወለው በአደባባይ። ከታላቁ የህዳሴ ግድብ ጉዳይ ሳንወጣ በታላቁ መሪ መለስ ዜናዊ የተጀመረው ታላቁ የህዳሴ ግድብ አሁን ወደ ውዝግብ የገባው በህወሓትና በትግራይ ህዝብ ሳይሆን አሁን በስልጣን ላይ ያለው መንግስት በሰራው ስህተት መሆኑ ፖለቲከኛ ጃዋር መሐመድ ተናገረ። መለስ ዜናዊ የጀመረው ግድብ ነው። ትግራይ ውስጥ የመለስ ዜናዊን ይሃል የሚመለክ ሰው የለም። ዛሬ ከፍተኛ ድጋፍ ያለው ሰው ነው። የመለስ ዜናዊ ሌጋሲ ነው። በነገራችን ላይ ህወሓቶች ያጠፉት አለ በግድቡ ጉዳይ ላይ መለስ ከመውታ በኋላ ጀነራሎቹ ዘርፈዋል ግድቡን። መለስ ዜናዊ በህይወቱ ቢኖር ኖሮ ይረሽናቸው ነበር። መለስ ዜናዊ ስታገል ነበር ህይወቴን ያሳለፍኩት። መለስ ዜናዊ ግን በብሔራዊ ጥቅም ላይ ተጠራጥሮ የሚደራደር ሰው አልነበረም፣ የሚጠረጠርም ሰው አልነበረም። የራሱንና የራሱን ቡድን የበላይነት ገምቷል ኢትዮጵያ ውስጥ። ግን ለዚች ሀገር ከሰራት ውስጥ አንዱ ትልቅ ነገር ይሄን ግድብ እዛ ቦታ ላይ መስራቱ ነው። ይሄን ግድብ በሚስጥር በከፍተኛ ፍጥነት ነው የሰራው። አንድ የትግራይ ሰው አንድ የህወሓት ሰው በዚህ ግድብ ላይ ከግብጽ ጋር ተደራደረ ከተባለ ሁለት ቀን ትግራይ ውስጥ አያድርም። ይበሉታል ህዝቡ። ስለማቀው ነው ህዝቡን። መለስ ዜናዊ ለነሱ ምን ማለት እንደሆነ አውቃለሁ። ያ ብቻ አይደለም፣ የትግራይ ህዝብ በሀገር በብሔራዊ ጥቅም ላይ የሚደራደር ህዝብ አይደለም። ዛሬ ከህወሓቶች ጋር የሚያከራክርን ብዙ ነገር አለ። ህወሓቶች ግን በግድቡ ጉዳይ ላይ አይናቸውን ለአንድ ጊዜ እንኳን ቢጨፈኑ
ሁለት ቀን ትግራይ ውስጥ ማደር አይችልም ይሄን ያቆታል ይሄ እየታወቀ ነው ጠቅላይ ሚኒስትሩ ራሻ ሄዶ ሶሺ ላይ አሜሪካና ዓለም ባንክ እንደ አደራዳሪነት እንዲገቡ የተፈቀደው ዲፕሎማቶችን ያሳበደው ከፍተኛ ስለ ዛሬ የመጣንበት ክርክር ውስጥ ጭቅጭቅ ውስጥ ያስገባን የብልጽግናዎች ስህተት ነው በግድቡ ዙሪያ ላይ ህወሓትና የትግራይ ህዝብ ለድርድር የማይቀርብ አቋም እንዳላቸው የተናገረው ፖለቲከኛ ጃዋር መሐመድ አሁን በግድቡ ላይ ወደ ትግራይ የሚቀሰሩ ጣቶች ትክክል አይደሉም ብለዋል ህወሓት ላይ የሚደረገው ጣት ከሰራ ትክክል አይደለም እኔ አንድም የትግራይ ተወላጅ አንድም የህወሓት አባል በግድቡ ጉዳይ ላይ ከግብጽ ጋር ይቆማል የሚል ፍጹም ምንም ቅንጣት ያህል ጥርጣሬ አይኖረኝም ምክንያቱም ጥቅማቸው ፈንዳሜንታሊ አብይን ይውደዱት ይጥሉት ኢትዮጵያ ላይ ያለው ባለስልጣን ጥቅማቸው የትግራይ ህዝብ ጥቅም ፈንዳሜንታሊ ከኦሮሞ ህዝብ ጥቅም ጋር ነው ከአማራ ህዝብ ጥቅም ጋር ነው ከኢትዮጵያ ጥቅም ጋር ነው ምክንያቱም ውሃው ከነሱም ጋር የሚመነጨው ከዚህም ነው የሚመነጨው የግብጽ የበላይነት መቀጠል ትግራይን ይጎዳል ኦሮሚያን ይጎዳል አማራን ይጎዳል እንደዛ ነው መታየት ያለበት የከምባታ ህዝብ ራስን በራስ ለማስተዳደር ያነሳው ያለው ህገ መንግስታዊ ጥያቄ ተከብሮለት ክልል የመሆን ዴሞክራሲያዊ ጥያቄው ሊመለስለት ይገባል ሲሉ ነዋሪነታቸው በኬንያና በአሜሪካ ያደረጉ የብሔሩ ተወላጆች ዶክተር ተመስገን ፊጣሞ ቦቸርና ዶክተር ረድየት ታምሬ ገለጹ። የከምባታ ህዝብ ራስን በራሱ ለማስተዳደር ያቀረበው ጥያቄ እንዴት ይመለከቱታል? የከምባታ ህዝብ ከታሪካዊ ዳራው በነሳ የበርካታ አመታት ራስን በራስ የማስተዳደር ታሪክ የነበረው ነው። ኢቨን በአንድ ወቅት የአቢሲኒያ ኪንግደም አባል በነበረበት ሰዓትም ስቲል ራስ ገዝ ሆኖ እንደ ግብር አይነት ነገር በፈረስ የሚረባበት ሀገር ነው ከምባታ በፈረስ ግብር የመክፈል ሁኔታ ነበር። በኋላ ደግሞ ፉል ኢንዲፔንደንት ሆኖ ለበርካታ አመታት የራሱን ንጉስ እየሾመ የራሱ ማህበራዊ ስርዓት ኖሮት የተለያየ አይነት እንደ ፌዴሬሽን የሚመስል ኮካታ የሚባል አደረጃጀት ኖሮ ከዛ በኋላ ደግሞ እስከ ቀበሌ አይነት አደረጃጀቶች ኖረውት የኖረው ማህበረሰብ ነው እና ከ1890ዎቹ በሚኒሊክ ከተሸነፈ በኋላ የከምባታ ኪንግደም በዲልበት ወደቆየ በሚባል ንጉስ ነበር የሚመራው በዛ ሰዓት ከተሸነፈ በኋላ ያው ያ ራስ ገዝነት ተነጥቋል በተወሰነ መልኩ የዛሬ እንግዲህ 27 ቲንክ 29 አመት ያ ነገር ተመልሶ ነበር አትሊስት በቋንቋ ከመማር በቋንቋ ከመስራት አንጻር ያለው ነገር በተወሰነ መልኩ ተመልሶ ነበር ይሁን እንጂ የከምባታ ህዝብ በፊት የነበረውን ታሪክ በሚያንጸባርቅ መልኩ ገመንግስቱ ላይ በሰፈረለት መልኩ ሙሉ በሙሉ ራስን በራስ የማስተዳደር በራሱ በትክክለኛ ማንነቱ የመታወቅ መብቱ ሳይከበርለት ነው እስከዛሬ ድረስ የቆየው በገመንግስቱ በጸደቀውና በገመንግስቱ በፈቀደለት መሰረት ራስን በራስ የማስተዳደር የዲሞክራሲያዊ ራስን በራስ የማልማት የራስን ሀብት አቀናጅቶ የማልማት ጥያቄዎችን እንድመልስለት ከምባታ ህዝብ የክልልነትን ጥያቄ ሲጠይቅ ወይቷል። እንግዲህ የደቡብ ክልል መፍረስን ተከትሎ ዛሬ ደረሰበት ደረጃ ደርሷልና ይሄ ጉዳይ ለብዙ ዘመናት የከምባታ ህዝብ ራሱን በራሱ ማስተዳደር መብቱ ተነፍቆ ነበር እና ከዚህ ጋር ተያይዞ ባለፉት ሁለት አመታት ከፍተኛ እንቅስቃሴዎች ይካሄዱ ነበሩ። ከዚህ ጋር የህዝቡ በሰላም ሰልፍ ጥያቄውን አቅርቧል። ከዛ በደቡብ ክልል ምክር ቤት በደብዳቤ አስቀብቷል። በዞኑ ምክር ቤት አስወስኖ በመቶ ድምጽ አስወስኖ ከዛ አንድ አመት ሙሉ ተጠብቆ የክልሉ ምክር ቤት መሰሳይሰ ሲቀር በህጉ መሰረት ወደ ፌዴሬሽን ምክር ቤት የህዝብ ውሳኔ እንዲወሰንለት ነበር ጉዳዩን ያቀረበው። ከዛ በኋላ መሃል ላይ ጥያቄው ተቀልብሶ የኮሚቴዎች ማዋቀር ጉዳይ የተለያዩ ከህግ ውጪ በሆነ መልኩ ጥናት የማካሄድ ጉዳይ ነው ተካሄደውና ከዛ በኋላም ህዝቡ የጠየቀው ጥያቄ በትክክል እንዲመለስለት ከመፈለጉ አንፃር የጥናት ውጤቶችንም ጥናቱ ላይም ተሳትፏል። በጥናቶቹ ውስጥም ያሳየው ራስን በራስ ማስተዳደር ፈልጋለሁ ይሄ ህገ መንግስታዊ መብቴ ነው ለዚሁም የኢኮኖሚያዊ ፖለቲካዊና የማህበራዊ ትርጉሞች ስለሚሰጡት ይሄ መብቴ ይከበርልኝ ብሎ ተንቀሳቅሶ ነበር።
ወደ መጨረሻ ላይ የጠቅላይ ሚኒስትሩ ጣልቃ ገብነት ምክንያት የጥናት ውጤቱም ተግባራዊ ያልሆነም የህዝብ ድምጽም እየተከበረ አይደለምና ያ በጣም አሳሳቢና አስቸጋሪ ሁኔታ ደረጃ ነው አሁን ያለበት ሁኔታ። ኦኬ የከምባታ ህዝብ እየጠየቀ ያለው ነገር ራሴን በራሴ ገመንግስቱ ላይ ለኔሽንስ ናሽናሊቲስ በተሰጠው መብት መሰረት ራሴን በራሴ ማስተዳደር ፈልጋለሁ። ማንንም ፈጥሮ ጋግሮ በሚሰጠኝ ማንነት ውስጥ ደስ ሲላቸው በአቅጣጫ ደቡብ ይላሉ። አሁን ደግሞ ሌላ አይነት አደረጃጀት ለመፍጠር እየተሞከረ ነው። በዛ ሳይሆን በከምባታነቴ ታውቄ ራሴን በራሴ ያስተዳደርኩ የፌዴሬሽኑ አንድ አባሉኝ ተረፌዛው ላይ በእጃዙር በአሻንጉሊት መንግስት አማካኝነት ሳይሆን ራሴ ታውቂዬ መቀመጥ ፈልጋለሁ እሚል ትግል ነው ያደረገ ያለው። የትግራይ ህዝብና መንግስት ምርጫ ለማካሄድ ያስተላለፉት ውሳኔ ዴሞክራሲያዊና ህገ መንግስታዊ እንደሆነም ተናግረዋል። ትግራይ ህዝብ የትግራይ ክልል ምክር ቤት ምርጫ ያደርጋለው የሚል ውሳኔ አስተላልፏል። ራስን በራስ ከማስተዳደር አንዱ መብት ነው። ይህንንስ እንዴት ይመለከቱታል? ምን አስተያየት አለዎት? ትግራይ ክልል የተከተለ ያለው ህገ መንግስቱን በጸደቀውና ህገ መንግስቱ ባጎናጸፈው መብት ነው ወደፊት እየሄደ ያለው። ይሄ በትግራይ ህዝብ ውሳኔ ነው እንጂ ማንንም አቅል ያለው ብሎ ሊወስንለት የሚገባ ጉዳይ አይደለም። የትግራይ ምክር ቤትም የተከተለው ሁኔታ ሁላችንም የምንደግፈውና ማድረግ የሚያለባቸው ናቸው። ምክንያቱም በህገ መንግስቱ መሰረት ይሆነናል ህዝቡን በላደጋ ሳናጋለጥ ኮሮናን በማይኮሮና ህዝቡን አደጋ በማስከተል ሁኔታ ህገ መንግስቱን ተከትለን ምርጫና ከሄዳለን ካሉ መብታቸው ነው። ያ ሊከለከላቸው የሚገባ ነገር አይደለም። እየተከተልን ያለ ነው የፌደራል ስርዓት እስከሆነ ድረስ የህዝቦች የስልጣን በላይነት አላቸው። የትግራይ ህዝብ ነው አገሪቷን ለጊዜው እያስተዳደረ ያለው። የትግራይ ፓርቲ ቲፒኤልኤፍ ስልጣን ምርጫ አካሄዳለሁ ካለ መብቱ ነው። ማንም ሊከለክለው አይችልም። እና ይሄ ነገር ደቡብ ውስጥም እየመጣ ያለው ነገር ይሄ ነው። ከአዲስ አበባ ወይም ከጠቅላይ ሚኒስትር ቢሮ በሚወጣት ይዛዝ እኛ የምናቅላቸው ክላስተር ነው እና እኛ የምናቅላቸው ይሄ ነው የሚባለው ነገር ቴንደንሲዎች አሃዳዊነትም የመለማመጃ መንገድ ብዬ ነው ማስበውና ይሄ ትክክል አይደለም። የትግራይ ህዝብም ራሱን በራሱ የማስተዳደር ሙሉ ስልጣን አለው፣ ሙሉ መብት አለው። ያን ደግሞ ክልሉን እየመራ ባለው ፓርቲ በኩል ማስፈጸም ተግባራዊ ማድረግ የነሱ ኃላፊነት ነው ብዬ ነው ማምነውና እዚህ ውስጥ ህገ መንግስቱ ላይ ተቀመጡ ነገሮችን ተግባራዊ ማድረግ ነው። ለዛ የምርጫ ቦርድም አስፈላጊውን ዝግጅት የማድረግ ግዴታ አለበት ብዬ አምናለሁ። ተመልካቾቻችን በተከታተልነው ዜና ዶክተር ተመስገን ፊጣሞ ከአሜሪካ ተብሎ የተጻፈውን በኬንያ በሚለው ይስተካከል ወደ ቀጣይ ዜና እናልፋለን። የደቡብ ኦሞ ዞን ነዋሪዎች መንግስት የህዝቡን ህገ መንግስታዊ ጥያቄ ወደ ጎን በመተው አምባገነናዊ በሆነ መልክ ለመፍታት እያደረገው ያለው ጥረት ተቀባይነት እንደሌለው ለጣቢያችን በስልክ ገልጸዋል። የደቡብ ኦሞ ዞን በክልል የመደራጀት ጥያቄ የዞኑ ምክር ቤት ባለፉት ቀናት ማጽደቁን የሚታወስ ነው። አንገሶም አብርሃ አስራስድስት ብሔር ብሔረሰቦችን የያዘው የደቡብ ኦሞ ዞን በክልል የመደራጀት ጥያቄውን ለደቡብ ክልል ምክር ቤት ቢያቀርብም እስካሁን ምላሽ እንዳልተሰጠው የዞኑ ነዋሪዎች ይናገራሉ። የደቡብ ኦሞ ዞን ምክር ቤት ግን በክልል የመደራጀት ጥያቄው ባለፉት ቀናት በሙሉ ድምጽ አጽድቆታል። በደቡብ ኦሞ ዞን የባካ ወረዳ ዋና አስተዳዳሪ አቶ አብርሃም አካ በጠቅላይ ሚኒስትር ዶክተር አብይ አህመድ የተዋቀረው የሰላም አምባሳደር የሚባል ኮሚቴ የወሰነው ውሳኔ ጨፍላቂና የአምባገነንነት አካሄድ ምልክት ነው ብለዋል። አሁን ከክልሉ በሚፈርስበት አሁን በዚህ ሰዓት ከሌሎች ዞኖች ጋር አንድ ላይ ለመጨፍለቅ እዚህ የጠየቀው 16 ብሔረሰብና ሌሎች የኢትዮጵያ ብሔር ብሔረሰቦች ናቸው የጠየቁት። ነገር ግን አሁን ከሌላ ዞን ጋር አንድ ላይ ጨፍልቆ ክልሉን ለመስጠት የሚባል ነገሮች አሉ። ይሄ በፍጹም በህብረተሰቡ ዘንድም ምንም ተቀባይነት አላገኘም። የኛ የዞኑ ምክር ቤት ይሄንን እንደማይቀበል ትላንት እንደገና ወስኗል። የወረዳ ምክር ቤቶችም ይሄንን አጥድቀዋል። እስከ ቀበሌ ድረስ ያሉ ምክር ቤቶችን ይሄን ተቃውሞ አጥድቀዋል። ብን አሁን ወቅቱ የአስቸኳይ ጊዜ አዋጅ ባለበት ሰላማዊ ሰልፍ ሁሉ የመውጣት ስሜት ህብረተሰቡ ዘንድ ሰፊ ነገሮች አሉና አሁን ያው
እዚህ ከተማው ውስጥ ሁሉ የሆነ አፈናም ይመስሉ ነገሮች እየተደረጉ ነው ያሉትና በጣም ብዙ ችግር ነው ያለው። ማህበረሰቡን አንድ ላይ ጨፍልቆ ጥያቄ እንዳይጠይቅ ጭምር ግፊት እየተደረገ ነው ያለውና ይሄ በፍጹም ኢመሂገ መንግስታዊ መሆኑን ያው የዞኑ ምክር ቤት አውግዘውታል። በደቡብ ኦሞ ዞን ጂንካ ከተማ ነዋሪ የሆነው ወጣት አንዱ ዓለም ኑረቤ ከመንግስት እየተሰጡ ያሉ አምባገነናዊ የሚመስሉ ምላሾች ህብረተሰቡን እያስቆጡ ነው ያለ ሲሆን ዋና አስተዳዳሪውም ይህንን ይጋራሉ። ቁጣን የሚያስነሳና ለተለያየ ረብሽ የሚዳርግ ነው። አሁን ይሄ ኮማንዶ ፖስቱ እንትን ያዘው እንጂ ህብረተሰቡ በከፍተኛ ሁኔታ ቁጣው ሆነ ያለው። ይሄ እኔ አውቅልሃለሁ አይነት አካሄድ ነው እየተከደ ያለው። ጭራሽ የአንድ ሰው የአንድ ግለሰብ ሐሳብ ነው ይሄ ህብረተሰቡን ያስቆጣ ነው፣ ወደ ሌላ ነገር የሚወስድ ነው። አሁን እየተፈጠረ ያለው ስሜት ወደ ሌላ የሚወስድና ሌላ በህብረተሰቡ ውስጥ ሌላ መንግስት ላይ ጥርጣሬ፣ መንግስት እየሄደ ያለበት አካሄድ አምባገነን መሆኑን ህዝቡ እየተረዳ ነው ያለው። ይሄ በትክክለኛ መንግስት ህገ መንግስቱ ላይ በተቀመጠው መንገድ መልስ ካልተሰጠ በጣም ሌላ ችግር የሚፈጠር አይነት አካሄድ ነው አሁን እየተከደ ያለው። የአንድ ወገን የአንድ ግለሰብ አይነት ድርጊት ነው እየተከናወነው። ይህ ህገ መንግስታዊ መሆኑን ወረዳውም ዞኑም ክልልም ቀበሌ ላይ ያለው ማህበረሰብ ሁሉ ይህንን እያወገዘ ነው ያለው። የባካ ወረዳ ዋና አስተዳዳሪው አቶ አብርሃም አካ የደቡብ ኦሞ ዞን ህዝብ የሚያቀርበው ህገ መንግስታዊ ጥያቄ ለማንቋሸሽ የሚደረግ ሙከራ ዋጋ ያስከፍላል ያሉ ሲሆን፣ ወጣት አንዱ ዓለምም በስልጣን ላይ ያለው አካል ህገ መንግስቱን እንደፈለገ እየናደው ስለመሆኑ ገልጿል። ክልሉ በዚህ መንገድ እንዳንሄድ ያንን ጥያቄ እንዳንጠይቅ ጫና እያደረገብን ነው። በጣም አህዳዊ የሆነ አካሄድ ነው እየተከደ ያለውና ይሄ በጣም በቃ በሚዲያም ጭምር እንዳንጠቀም የደቡብ ቴሌቪዥን የሚባለው ጭምር እኛ ጫና እያደረገ ነው። ሚዲያውንም እንዳንጠቀም የሚቀርቡ በእኛ የተዛቡ መረጃዎች ሚዲያ ላይ እንዲቀርቡ የተደረጉ ነው ያሉትና ይሄ ሁሉ ህገ መንግስታዊ ነው፣ ህገ መንግስቱ መከበር አለበት፣ ህገ መንግስቱ ላይ የተጻፈው ነገር ተግባራዊ መሆን አለበት የሚል አቋም ነው ክልሉም ዞኑም ወረዳውም አሁን እያንጸባረቀ ያለው። አሁን ለምሳሌ ህገ መንግስታዊ ስርዓቱ ራሱ በራሱ እየተናደ ነው። በቃ አሁን እኮ ህግ አለ የምትልበት አጋጣሚ ህገ መንግስት አለ የምትለው እንትን የለም። ምክንያቱም አንደኛ ህገ መንግስት የህግ ስልጣን ላይ ያለው አካል ምንድን ነው እንትን ነው በምርጫ ቦርድ ነው አለ ስልጣን የሚያዘው። ስለዚህ አንደኛ በኃይል ማለት ነው በጉልበት የህዝብን ስልጣን ለመያዝ የሚደረግ ጥረት ስለሆነ በከፍተኛ ሁኔታ ነው። በመጨረሻም በሳውዲ አረቢያና የመን እስር ቤቶች የሚገኙ ከ40 ሺህ የሚልቁ ኢትዮጵያውያን ስደተኞች በከፍተኛ ችግር ውስጥ እንደሚገኙ ተገለጸ። በእስር ቤቶቹ ከሚገኙ ኢትዮጵያውያን መካከል 18 ስለመሞታቸው ዶይቼ ቬለ ዘግቦታል። አሁንም አንገሰም አብርሃ people they've left grinding poverty in Ethiopia they're heading towards Saudi Arabia in the belief they can find a good life there በርካታ የትግራይ ክልል ተወላጆች የሚገኙባቸው ኢትዮጵያውያን ስደተኞች ሰቆቃና ስቃይ በየመንና በሳውዲ አረቢያ ሰማይ ላይ ከፍ ብሎ እየተሰማ ይገኛል። IOM በ2017 ባወጣው ሪፖርቱ ከ400 ሺህ በላይ ኢትዮጵያውያን የተሻለ ስራ ፍለጋ የአረብ ሀገራትን እንደሚያዳርሱ አስታውሶ ነበር። በተለይም በህገወጥ መንገድ የሚደረገውን ስደት እጅግ አስከፊ መልክ እንዳለው በተደጋጋሚ ይገለጻል። በርካቶች ህይወታቸውን ለመቀየር ሲሉ ከተለያዩ የኢትዮጵያ አካባቢዎች በመነሳት ቀይ ባህርን አቋርጠው ሳውዲ አረቢያ ለመግባት የሚያደርጉት ግብግብ እጅግ ከባድ እንደሆነ ይገለጻል። በተለይም አሁን የኮሮና ቫይረስ ስርጭት ተከትሎ የስደተኞቹ ሁኔታ የምድር ሲኦል እንዳደረገባቸው እየተነገረ ይገኛል። በተለይም ባለፉት ሳምንታት ከየመን ድንበሮች በሐውቲ አማጽያን ግፊት ወደ ሳውዲ ተወስደው የታጎሩት ኢትዮጵያውያን በከፍተኛ ችግር ውስጥ እንዳሉ ከዶይቼ ቬለ ጋር በስልክ ቆይታ አድርጎ የነበረውን ወጣት ሐልፎም ኃይሉ ይናገራል። በጀመሪያው 9000 ነበሩ ጠቅላላይ ራጎዎቹ ማለት ነው። ከዛን በሳምንቱ ደግሞ አልጋር ከሚባል ቦታ እንደዛው እንደ የራጎ ወጣ ደርሷቸው ያው ወደ ሳውዲ ውስጥ እንዲገቡና ከዛን ወደ አገራቸው ሊሄዱ እንደሚችሉ እህቶቹ በኃይል መግፋት ጀመሩ። ሳውዲም አልቀበልም ብላ ነበር። ያው ከአንድ ቀን ተኩል በኋላ ሁኔታው አስቸጋሪ ሲሆን ገቡ። ጠቅላላው ወደ 12000 ሆኑ። በየመንም ደግሞ ሰዓዳ የሚባል አለ አደን የሚባል አለ። ከዚህም
ሰንዓም በጣም ተላላቅ እስር ቤቶች በዛም የሞሉ አሉ። አብዛኞቹ በሃያዎቹ የእድሜ ክልል ውስጥ የሚገኙ ወጣቶች አሁን በእስር ቤቶች ላይ ታጉረው ለበሽታና ለሞት እየተዳረጉ ያሉ። አብዛኞቹ የትግራይ ክልል ተወላጆች እንደሆኑ የተነገረላቸው ከ40 ሺህ የሚልቁ ወጣቶች የመንግስት ያለህ እያሉ ቢሆንም እስካሁን ድረስ ጠብ ያለ ነገር እንደሌለ ነው የሚናገሩት። በጣም ይገርማ 400 300 የሚይዝ ክፍል በ2500 እየተጨማለቀ ነው። አስበው 20 ሺህ ሰው ማለት ነው። እና እነዚህ ሰዎች ሌላም ቢቀር በጥሩ ሁኔታ እንዲያዙ የኢትዮጵያ መንግስት መገፋት ወይ መስራት እንዳለበት ደጋግመን ተናግረናል። ያው እስካሁን ግን ያለበት ሁኔታ ያው በጣም የሚገርም የሚዘገንን አንድ መንግስት አለን ብለን የምናስብ ዜጎች እንደ ኢትዮጵያውያን መንግስት አለን ወይ ወይስ ይሄን ኤምባሲ ለኛ ይወክላል ወይ ብለን እስከምንጠራጠር ድረስ በጣም አስቸጋሪ በሆነ ሁኔታ ሰው በማያምነው በዚህ 21ኛው ክፍለ ዘመን ሊደርስ የማይችለው በደል ኢትዮጵያኖቹ በጣም ባስከፊ ሁኔታ እንዳሉ ያው ካሁን ሞት እኔንም ማቆ ወደ 18 19 በደንብ አቃሉ። ሌሎቹ እንደሚነግሩኝ ኢንፎርሜሽኑ ከጅዳና ከዚህ ግን ጠቅላላ ወደ 27 አካባቢ ደርሳሉ። እዚህ ጅዳ እስር ቤት ነው ያለ ነው። አምባሲዎቹ አምባሲ የላችሁም መንግስታችሁ አልቀበለም ብሎ እያለ እየደበደበ ደሞ ይፈረቅ የትግራይ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ጉዳዩ ለሚመለከታቸው ዓለም አቀፍ ተቋማትና ለፌደራል መንግስት በተደጋጋሚ ቢያሳውቅም ምንም መፍትሄ እንዳልተሰጠ ገልጿል። ማብራሪያ እንዲሰጥ የተጠየቀው የውጭ ጉዳይ ሚኒስትር በአንድ ቤት ውስጥ በርካታ ዜጎቻችን ታጉረው የሚገኙበት ሁኔታ ስላለ ይህንን ከሚመለከተው አካል ጋር በመነጋገር ዜጎች ካሉበት ወደ ሀገር ቤት የሚመጡበት ሁኔታ በቅርብ ክትትል እየተደረገ ነው ያለው። ችግሩ በእርግጥም አለ፣ ችግሩን እንገነዘባለን። ይህን በመፈጠሩ በጣም ያሳስበናል። ግን ያለው ዓለም አቀፍ የኮቪድ-19 ወረርሽኝ ደግሞ ከአቅም በላይ በመሆኑ ምክንያት ያንን አመቻችተን ወደ ሀገር ቤት እስኪመለሱ የተፈጠረ ችግር ነው። ችግሩን ግን በግልጽ እናውቀዋለን፣ እንረዳዋለን ማለት ነው። በዚህ አስቸጋሪ ወቅት የኮሮና ቫይረስ ዓለምን እያሸበረ ባለበት ወቅት በጠባብ ቤቶች ተጨናንቀው የታሰሩት ኢትዮጵያውያን ጉዳይ ዓለም እየተመለከተው ቢሆንም መፍትሄው ግን የራቀ ይመስላል። ተመልካቾቻችን ለምሽቱ ያዝናቸው ዜናዎች በዚህ አበቃን። መልካም ምሽት እንዲሆንላችሁ ተመኘን።